So. ሰላም ውዲያ እንደ አፍታ ሚዲያ ተክታቴዎቻችን መቀሌ ጫፍ ላይ የቀበሮ ጉድጓድ መማሶ እንደቀጠለ ነው አዲስ አበባ ላይ የባንዲራና መዝሙር ጉዳይ ሳይፈታ ሌላ ትኩሳት ተነስተዋል ታዲያ የተነሳው ሰዓት ግን ጠቅላይ ሚኒስትር አብይን ወላፈኖ እየገረፋቸው መሆኑ እየተገለጸ ነው ወዲያ ህወሓት ራያን ጦስ ዶሮ መዞሩን ባላቆመበት ሁኔታ ላይ ማል ትግራይ መቀሌ ላይ የ 4 ኪሎ ቁልፍ ሰዎችና የጦር ጄኔራሎችም የአጅልኝ ቀጠሮ መባ እንደሚባሉ እያነጋገረ ነው የአሜሪካ የትሮይ ፈረስ የሚባሉት አንድ ጉምቱ ባለስልጣን መቀሌ ሊገቡ መሆኑን እወቁልኝ ብለዋል በሌላ መረጃ አርባ ሚሊዮን ዶላር ከኢትዮጵያ የተራቆተ ካዝና ሊወጣ ሲል አዳንኩ ያለው የጠለፋ ምድን ቡድን እንዴት ማዳን እንደቻልኩኝ ልንገራችሁ እያለ ነው እኛም ሸክፈነዋል አርባ ሚሊዮን ዶላር ከተራቆተው የኢትዮጵያ ካዝና እንዴት ሊወጣ ነበር የሚለውን አላችሁ ወዲህ ኢትዮጵያ ለምስራቅ አፍሪቃ ገራት የምስራች አለኝ ምርቷን ለውጭ ገቢያ ለመላክ መዘጋጀቷ ሲሰማ ለቤት ቀጋ ለውጭ አልጋ የምትል ትችትም መንግስት ገጥሞታል የበሻሻው አራዳ እያሉ የሚጠሯቸው ጠቅላይ ሚኒስትር አብይ አህመድ አሜሪካ ገብቶ ሲወጡ ደግሞ ምን ይዘው ወጡ በሚለው ላይ አዲስ ነገር ተሰምቷል የጠቅላይ ሚኒስትሩ ቁልፍ ሰው ኤርትራ ቻይናና ሩሲያን ወዴት ወዴት ያስ ባለሚስጥር ሳያመልጣቸው አልቀረም ተብሏል የጠቅላይ ሚኒስትር አብይ አህመድ ቁልፍ አማካሬ ጥቅም እስከተገኘ ድረስ ከማ ንም ጋር በጋራ እንሰራለን እንወዳጃለን ብለው ወደ ኬንያ ድርድር ጎራ ሲሎ አሜሪካና አዋትም ትግራይን ኖፒስ ኖዋር ኖ ዋር ለማድረግ ዳግም የጦርነት ድለቃቸውን ጀምረውታል ያሸማግላሉ የተባሉት የቀድሞ የኬንያ መሪ እሁሩ ኬንያታም መቀሌ ጠብቁኝ መጣው ሲሎ መቀሌ ላይ ትልቅ ስብሰባ እንዳለ መናገራቸው ተሰምቷል ህወሀት ጦር እየፈታ መሆኑን እናያለን ያለው ይኸው ቡድን ህወሀት ጦር እየፈታ መሆኑን ለማየት ወደ መቀሌ እንመጣለን ያለው ይህ የአሜሪካ ቁልፍ ሰውን ያቀፈው ቡድን ጦር ጦርና የአማራ ሄሎች የምትለውን አደገኛ ምርዛን ጠልጥሎ ይመጣል እየተባለ ነው ታዲያ በዚህ የተወጠሩት ጠቅላይ ሚኒስትር አብይ አህመድ ሌላ ትኩሳት ተነስቶ ወጀቦ ነካቸው እየተባለ ነው በመዲናው አዲስ አበባ ላይ በኦሮሚያ ክልላዊ ባንዲራና መዝሙር ጉዳይ ላይ ገና ትኩሳቱ እንዳልረገበ እየታወቀ ሰሞነኛው ፓስተሮቹ ለፍርድ ይቅረቡ ጥያቄ ደግሞ ጠቅላይ ሚኒስትር አብይ አምር ያልጠበቁትን መዘዝ ሳያመጣ አልቀረም እየተባለ ነው እነ ነመስከረም አበራ ብልጽግናን አዋረዳችሁ ተቻችሁ በሚል እንደ ዶሮ አንቆ ወደ ዘብጥ እያወረደው የአራት ኪሎ መንግስት ፓስተሮቹ ላይ ሲሆን ስለምን እጁ ታሰረ በሚል ነው ከሪፖርተር ጋዜጣ አንስቶ የአውደ ውጊያ መረጃዎችን ቦታው ድረስ በሚል ሲያጋራ የቆየው ታደለ ጥበቡ ድረስ አንዱን ጥሎ አንዱን አንጠልጥሎ የት ሊያደርስ የሚል ከባድ ትችት እየተነሳ ያለው የተማሪው ትኩሳት ሳይበርድ ሌላ ትኩሳት መነሳቶ የአራት ኪሎን መቃን ይነቀንቃሉ የሚለ ሰው ለራስ ስትል ጣፍጥ ምክራቸውንም እየለገሱ ነው ከኬንያ መቀሌ መሀል ሸገር አራት ኪሎ የተሰሙትን መረጃዎች በቅደም ተከተል ይሆናል አብራችን ሁኖ ሰናይ ቆይታ መረጃችንን ከህወሃት ጋር የሚገናኙትን አስቀድመን አራት ኪሎን ያንኳኳውን ትኩሳት አስከትለን ኢትዮጵያ ለምስራቅ አፍሪቃ የምስራች አለኝ ያለችበትንና አ0 ሚሊዮን ዶላር ሊወጣ ሲል የታደገውን ቡድን መረጃ እነግራችኋለን ህወሃት ትግራይ ላይ ሌላ ወታደረ እንቅስቃሴ ጀምሯል እየተባለ ባለበት ወቅት ላይ ህወሃት በተለይ ደግሞ ወደ ራያ አካባቢ ወታደረ እንቅስቃሴ መጀመሩና የተዘጉ ማሰልጠኛ ካምፖቹን ዳግም ወደ መክፈት መሸጋገሩ ሲሰማ ኬንያ ላይ ለውይይት የተቀመጠው የፌዴራሉ ና የህወት ራዳሪ ቡድን ግን መቀሌ ላይ እንገናኝ የሚል መግለጫ ማውጣቶ የማያጠግብ እንጀራ ከምጣዶ እያስባለ ነው የኢትዮጵያ መንግስትና የህወት አመራሮች በኬንያ ናይሮቢ በድጋሜ ለሁለት ቀናት ያደረጉት ምክክር መጠናቀቁን ተከትሎ ትላንት ማምሻውን ባወጡት መግለጫ ላይ የአፍሪካ ህብረት የግጭት አፈታት ዳይሬክተር አልሃጂ ሳጂብ የሁለት ቀናቱ ምክክር በደቡብ አፍሪካ የተደረሰው የሰላም ስምምነትና ና የተፈረመውን የማስፈጸሚያ ሰነድ መሬት ላይ ማውረድ በሚያስችል ጉዳዮች ላይ ትኩረት ማድረጉን መግለጻቸው ይታወሳል የስምምነቱ ተፈጻሚነት የሚከታተለው የአፍሪካ ብርት ታዛቢዎች ቡድንም ያለምንም ጫና እንዲያከናውን በሚረዱ ነጥቦች ላይ ውይይት ማድረጉንም ጨምረው በመግለጫቸው ላይ አብራርተዋል የህዋ ትጥቅ የሚፈታበትና ወደ ካምፕ ገብተው ስልጠና ወስደው ዳግም ወደ ማህበረሰቡ የሚቀላቀሉበት ሁኔታ ላይም የጦር አዛዦች መምከራቸውን ዳይሬክተሩም ገልጸዋል ነገር ግን ከስፍሮ የሚወጡ ዘገባዎች እንደሚጠቁሙት ከሆነ ህወሀት ከመፍታት ይልቅ ለአራተኛ ዙር ጦርነት ዝግጅት የሚመስሉ እንቅስቃሴዎች ላይ ተጠምዶ መታየቱን እየገለጹ ነው ዳግም በኬንያ በሚደረገው ውይይት ላይ የተገኙት የቀድሞ የኬንያ ፕሬዝደንት ውሩ ኬንያ ታበኩላቸው የአፍሪካ ህብረት የታዛዥ ቡድን በሰላም ስምምነት የተጠቀሱ ነጥቦች ላይ ተፈጻሚነታቸውን ለማረጋገጥ በጥቂት ቀናት ውስጥ መቀሌ እንደሚገባ የተናገሩ ሲሆን ሁለቱ ወገኖች ስለ ስምምነት አስፈጻሚነት ያሳዩትንም ትብብር አድንቀዋል ነገር ግን ትብብራቸው በተግባር አሊያም ደግሞ ህዋት በሚያወጣው መግለጫ እንዴት ታየ የሚለውን ግን ማንም ሊመልሰው አልቻለም እሁሩ ኬንያታ ግን አክለው ይገልጻሉ በትግራይ ብሎም በኢትዮጵያ ዘላቂ ሰላም ለማስፈን ብዙ ተስፋ የተጣለበት ስምምነት የሚታዩ ለውጦችን ማምጣቱን ነው እየተናገሩ ያሉትም። ሁሩ ኬንያታ በብዙዎች ዘንድም የአሜሪካ የትሮይ ፈረስ የተባሉ እንደሚታሙ ይታወቃል ሁሩ ኬንያ ስልጣን ከመልቀቃቸው ቀደም ብሎ የኢትዮጵያም ጦርነት በጋለበት ወቅት ላይ ነጩ ቤተ መንግስት ተጋብዘው ከዚያ ከተመለሱ በኋላ እነ ደብረ ጽዮን ገብረ ሚካኤልም ወሩ ኬንያታ በድርድሩ ላይ ይሳተፉ ሲሉ በተደጋጋሚ መናገራቸውና ለዚህም ደግሞ ኦሊሴ ጎኖባ ሳንጆን በአደባባይ እስከ መዘርጠጥ መድረሳቸው ይታወሳል ወሩ ኬንያታ በትላንቱ መግለጫ ላይ ከጋዜጠኞች ለቀረበላቸው ጥያቄ ምላሽ በሰጡበት ወቅት ላይ የኤርትራ ጦርን በተመለከተ ሲናገሩ የኤርትራ ወታደሮች ከኢትዮጵያ አለመውጣት የትጥቅ መፍታት ጥፋቱን ሂደት አላወቀውም ወይ የአፍሪካ ህብረት ታዛቢ ቡድነ ይህንን ይከታተላል የሚለውን ጥያቄ በቀዳሚነት መነሳቱን የአልአይን ዘገባን ያመላከተው ወሩ ኬንያታም ለዚህ ጥያቄ ምላሽ ሰጡ በናይሮቢ ስምምነት ሁለቱም ወገኖች የተስማሙበትን ሁሉም የውጭ ኃይሎች ከትግራይ የማስወጣት ሂደቱ ህብረቱ ይከታተላል ማለታቸውን ነው በዘገባው ላይ ተገለጸው ከየትኛው የትግራይ ግዛት የሚለውን ግን እስካሁን ድረስ ህወሀትም ሆነ ድርድሩን ይመራል የሚባለው የአፍሪካ ህብረትና በታዛቢ ቢ ስም ከጀርባ የምትጋልበው አሜሪካ ቦታዎቹን መግለጽ አልፈለጉም ይህ ስጋት ያደረበት በተለይ ደግሞ በኢትዮጵያ በኩል የአማራው ኃይል የወልቀይት ራያ ጠለምትን ጨምሮ ሌሎችንም ጉዳይ በጭራሽ በስምምነቱ ላይ እንዳልተካተተ በመግለጽ ወይ ፍንክቻ ላይ ይመስላል በኤርትራ በኩልም ለነገ ስጋት የሚሆንብኝን ኃይል ትጥቅ ሲፈታ እስካላየው ድረስ በአንገቴ ካራ የሚመስል ፈርጠም ያለ አቋም እየተስተጋባ ነው በመጪዎቹ ቀናት መቀሌ የሚገባው የታዛቢ ያለምንም ችግር ስራውን መከወን እንዲችል ግን ሁለቱም ወገኖች ትብብር እንዲያደርጉ ነው ውሩ ኬንያ የጠየቁትም ታዲያ ያሳለፍ ነው ሳምንት ላይ ጠቅላይ ሚኒስትር አብይ አህመድ የአሜሪካ ጉዞ ላይ አረንጓዴ መብራት አብርቷል የሚባለው ይኸው የደቡብ አፍሪካው የፕሪቶሪያው ስምምነት ላይ ከዋሽንግተን ጠቅላይው በተመለሱ በቀናት ውስጥ ደግሞ የደህንነት አማካሪያቸው አምባሳደር ሬድዋን ሁሴን ጥቅማችን እስከተከበረ ድረስ ከማንም ጋር ወዳጅነትን መሰርታለን ሲሎ አንገታቸውን ብቅ አድርገው ተገኝተዋል በኬንያ የሚገኙት እኚሁ አምባሳደር እንደ ሪፖርተር ዘገባ ከሆነ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሬ አምባሳደር ሬድዋን ሁሴን በዲፕሎማሲውና በፖለቲካውም የተገኘውን ጥቅም በዘረዘሩበት መድረክ ላይ በርቀትና በሰሚ ሰሚ ስለ ኢትዮጵያ የሚያውቁትን የተሳሳተ መረጃ በአካል ተገኝቶ እውነታውን ለማስረዳት ዳግም ና ቅርርብ ለመፍጠር ጉባኤው የሚያስችል ነበር ሲሉ ነው የጠቅላይ ሚኒስትሩን ጉዞ ያደነቁትም ስለ አገዋ አድል መመለስ ሆነ የሆነ ተቋማት ድጋፍ ያወሱት ሬድዋን ሁሴን አገዋ ትንሽ እድል ነው ይላሉ ትንሽ እድል ነው እኛም እኮ ከቦይንግ ስንገዛ ለአሜሪካ እድል እየፈጠርን ይላሉ ለኢትዮጵያ ጥቅም እስከሆነ ከማንም ጋር እንወዳጃለን ያሉት ሬድዋን ሁሴን ኢትዮጵያም ሆነች አፍሪካ ለሁሉም አጋርነት ፈላጊ በቂ እድል አላቸው ብለዋል በምዕራቡ ኃይል በኩል በኢትዮጵያ ላይ ሲራመድ የቆየውን የተሳሳተ ፖሊሲ ለማስተካከልም ከአሜሪካ ፖለቲከኞችም ሆነ ከአለም አቀፍ ድርጅት መሪዎች ጋር ብዙ ውይይቶች መደረጋቸውን ገልጸው ሰላም በሌለበት ወቅትም ቢሆን በእግራችን ለመቆም ያደረግነው ጥረት ለሰላም መምጣት ያለንን ፍላጎት ያሳየ ተነሳሽነት ከሁሉም በላይ እውቅና አግኝቷል ብለዋል አምባሳደሩ አክለውም ሲገልጾ ይህ ደግሞ የተዛቡ አመለካከቶችን ለመቀየር የረዳ እንደነበር አመላክተዋል ታዲያ አምባሳደር ሬድዋን ሁሴን ግን በዚህ ጉዳይ ላይ በኤርትራ በኩል እንዲሁም ደግሞ አንዳንድ ግዛቶች ላይ ምን አይነት ስምምነቶች አሉ ከዚስ በኋላ አሜሪካ ፍላጎቷ ምንድን ለሚለው ግን ምንም አይነት ማብራሪያም ሆነ ምላሽ አልሰጡም ታዲያ ትግራይ ላይ ነገሮች እንዲቁልፍልፍ ሲሉ መሀል አዲስ አበባ ላይ ደግሞ በትምህርት ቤቶች ላይ የተነሳው ትኩሳት በቅጡ ሳይረግብ ሌላ ትኩሳት የሰው ልጅን ወደ ገዳይነት የመቀየር አቅሙ ከፍ ያለመሆኑ በሚነገርለት በሃይማኖት ጉዳይ ላይ አዲስ ትኩሳት ተፈጥሯል በያዝነ ሳምንት ላይ ይበልጥ ከፍ ብሎ የተሰማው ይህ ጉዳይ ደግሞ የኦሮሚያ ክልላዊ ባንዲራ እና መዝሙር ላይ የተነሳው ተቃውሞ ፈንድቶ ከመውጣቱ በፊትም እንደ ቀልድ እንደታየ ሁሎ የሰው ልጅ ስስጎን የሚባለው ሃይማኖት ላይ የተጀመረው እንካ ሰላንቲያ ላይ መንግስት ዝምተውን ቀጥሎ የከፋ ጉዳት እንዳያመጣ ከሌሎች ሀገራት በመማር ከወዲሁ ልጓም ሊበጅለት ይገባ መባሉ አልቀረም የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ላይ ያነጣጠረ እና የሃይማኖትን ክብር የሚነ ነካ የአምልኮ ሥርዓትና እምነትን የሚያንቋሽሽ ዘለፋና ሰተኛ ንግግር ለውከትና በጥብጥ መነሻ የሚሆን ድርጊት ፈጽሞብኛል ባለቻቸው ፓስተር ዮናታን አክሊሎ የአዲስ ኪዳን ካህናት ቤተ ክርስቲያን ና ነብዩ ክራይስት አርሚ ኢንተርናሽናል ቤተ ላይ የወንጀል ምርመራ አጣርቶ ለሚመለከቱ አካል እንዲያቀርብ ለፌዴራል ፖሊስ አቤቱታ ማቅረቧን ሪፖርተር ለንባበበቃው ጋዜጣው ላይ መግለጫውን አውጥቷል ታዲያ በዚሁ ጉዳይ ላይ ቅሬታቸውን ካሰሙት ውስጥ አንዱ የሆነውና በሁለት አመቱ ጦርነት ላይ የብዙዎችን ምርቃት ሙገሳን ያገኘው ታደለ ጥበቦ የብልጽግናን መንግስተቻቹ ተብሎ መምህርት መስከረም አበራን ጨምሮ ብዙዎች ለእስር ሲዳረጎ የከፋ ጉዳት ሊያመጣ የሚችል አደገኛ የሃይማኖት ቀውስ ውስጥ የተሳተፉትን ሰዎችን ለምን ወደ ግፊት ማቅረቡ ላይ በጠቅላይ ሚኒስትር አብይ አህመድ የሚመራው የብልጽግና መንግስት እጅግ ተያዘ የሚል ማስረጃዎችን አቅርቦ ቅሬታውን አሰምቷል ጉዳዩ እውነት ነው አይደለም አሊያስ ደግሞ ያስጠይቃል አያስጠይቅም የሚለው እንዳለ ሆኖ ነገር ግን በኢትዮጵያ ላይ አሊያመ ደግሞ ከኢትዮጵያ ሰማይ ስር ህግ እንዳለ ሊታወቅ የሚገባበት አደገኛ ጉዳይ መነሳቱን ነው የገለጸው ይህ ጉዳይ በአደጉ ሀገራት ምሳይቀር አብዛኛውን ጊዜ ሃይማኖት ለሚነሱ ጉዳዮች ከበድ ያለ ህግና እንዲሁም ደግሞ ቅጣቱም ከፍ ያለ እንደሆነ በርካቶች በመረጃ እያስደገፉ እያወጡ ነው የኢትዮጵያ መንግስትም ይህንን ካልተከተለ በሚቀጥለው ደግሞ አንደኛው ሃይማኖት ከሌላው ሃይማኖት ጋር በቀጣይ ደግሞ አንዱ ካንዱ ጋር እያለ በመጨረሻ ማንም ማቁም ወደማይችለው ነገር እንዳይገባ እያወሱ ነው ታዲያ ጉዳይ ታቾ ዳለው አማኝ ወርዶ ወደ አካላዊ ጥቃት አምርቶ ሌላ ቀውስ በሀገሪቷ ላይ ከመጫኑ በፊት መንግስት ከሌሎች ዲሞክራት ነን የሚሉ ሀገራት እንኳን የማይደፍሩትን የሃይማኖት ጉዳይ ላይ ጥብቅ መመሪያ ሊከተል እንደሚገባ ከለልተኛ አካላት ምክራ ሀሳባቸውንም እየለገሱ ነው ከዚሁ ከአራት ኪሎ ጓዳ ሳን ወጣ ኢትዮጵያ ምስራቅ አፍሪካ ሀገራት አንድ የምስራች አለኝ ያለችበትን መረጃ እናገኛለን ኢትዮጵያ ዘንድሮ በዙሪያ ለሚገኘው ኬንያ ደቡብ ሱዳን ጅቡቲን ጨምሮ ለምስራቅ አፍሪካ ሀገራት የስንዴ ምርትን መላክ እንደምትጀምር የግብርና ሚኒስቴር አስታውቋል ነገር ግን የዜና በተሰማበት በዚሁ ሳምንት ላይ በአዲስ አበባ ዳቦ ቤቶች ላይ የዱቄት ዋጋ መጨመሩን በመግለጽ የዳቦ መሸጫ ዋጋ ላይ ማሻሻያ ማድረጋቸው ተሰምቷል ይህ ደግሞ መንግስት ወደ ውጭ ልካለው ከሚለው ጋር እርስ በርሶ የሚላተም ሆኗል ይህ በግብርና ሚኒስቴር የሰብን ልማት ዳይሬክተር የሆኑት ኢሳይያስ ለማ ለአዲስ ዘመን ጋዜጣ እንደገለጹት ከሆነ በአምስት አመት ባቀር ነው መሰረት በ አመት አገራዊ ፍላጎቱን እናሳካለን ብለን ግብ በመጣል ተነስተናል ብለዋል ባለፉት ሶስት አመታት የስንዴ ምርት ንባር በሰፋፊ እርሻዎች ላይ ሲመረት ከነበረበት የምህር እርሻ በመስኖ ወደ መመረት መሸጋገር ችሏል ብለዋል ኢትዮጵያ የስንዴ ምርት አማነትን በማሳደግም የምርት ቦታዎችን በማስፋት አገራዊ የስንዴ ምርት ፍላጎት ማሳካት ችላለች ያሉት ኢሳያስ ዘንድሮ ደግሞ የስንዴ ምርትን ለውጭ ገቢ ለማቅረብ በስፋት እየሰራች እንደምትገኝን የጠቆሙትም ነገር ግን በዚህ ላይ ነው አሁን ላይ ተቆጣጠሩት የዳቦ ቤት ባለቤቶች እንደሚሉት ከሆነ ምርቱ እንዳለ ሆኖ ነገር ግን ዋጋው ጣራ እየነካ ነው ብለዋል ይህ ሳይስተካከል እንዴት ወደ ውጭ ገበያ ይላካል የሚል ጥያቄኔ የተነሳው እስከ ባለፈው አመት ድረስ ኢትዮጵያ የስንዴ ምርትን ከውጭ ስታስገባ ቆይታለች ከውጭ የሚገባው የስንዴ ምርትን በሀገር ውስጥ ምርት በመተካትም ከውጭ የሚገባውን ምርትም ለማስቀረት ባለፉት ሶስት አመታት የስንዴ ምርት ላይ ትኩረት አድርጋ ስትሰራ ቆይታለች ሲሉም ዳይሬክተሩ አስረድተዋል ምርቱ የመ ምስራቅ አፍሪካ ሀገራትን በተለይ ደግሞ ጎረቤት ሀገራት ኬንያ ደቡብ ሱዳን እና ጅቡቲን የገቢያ መዳረሻነት ታሳቢ ተደርጓል ያሉት የምስራቅ አፍሪካ ሀገራት በሙሎ መቶ በመቶ ስንዴ ከውጭ የሚያስገቡ ናቸው ያሉት ዳይሬክተሩ በተለይም ለእነዚህ ሀገራት በዋናነት የስንዴ ምርት ያቅርቡ የነበሩት ደግሞ አሁን ላይ በጦርነት ላይ የሚገኙት ሩሲያ ዩክሬን እንደነበሩ ደግሞ መረጃዎች ያሳያሉ በሌላ መረጃ በኢትዮጵያ ብቸኛ የጠለፋ መድን 40 ሚሊዮን ዶላር ማዳኖን ኦቁልኝ ብሏል በኢትዮጵያ ብቸኛ የጠለፋ ምድን ሰጪ ኩባንየው ነው የኢትዮጵያ የጠለፋ ምድን አክሲዮን ማህበር በተጠናቀቀው የ2014 የሂሳብ አመቱ ላይ ከኢትዮጵያ ውጭ ካሉ ኩባንያዎች ከ253 ሚሊዮን ብር በላይ እንዲሁም ደግሞ በአጠቃላይ ወደ 40 ሚሊዮን ዶላር የሚሆን የውጭ ምንዛሬ ማዳኖን ወቁልኝ ብሏል ከኢትዮጵያ ጠለፋ መድን ኩባንያ ሰለፍ አመድን ሽፋን ለማግኘት እየሰሩ ያሉ አስር ሀገሮች እንዳሉ ጠቅሰው በሂሳብ አመቱ የጠለፋ መድኖ ሽፋን ለማግኘትም የአረቦን ገቢ ካስገኙ የአፍሪካ ሀገሮች የታንዛኒያ የኬንያ የሩዋንዳና የጋና ኩባንያዎች የሚገኙ በታል በጠለፍ ሽፋን ወደ ውጭ የሚወጣው የውጭ ምንዛሬ ከማዳን አንጻር ኩባንያው ከተመሰረተበት ጊዜ ወደ ወደ 40 ሚሊዮን ዶላር ማለት ከ ቢሊዮን ብር በላይ ማዳን ማስቻሉንና ከዚህም በኋላ ለውጭ ኩባንያዎች የሚወጡን የመድን ሽፋን መጠን በመቀነስ ስራ ላይ ትኩረት አድርጎ ይሰራልም ብሏል ከኢትዮጵያ ሰማይ ስር ከመቀሌ አራት ኪሎ እንዲሁም ደግሞ በኬንያ ያለውን ተጠባቂ ድርድር ና ዋሽንግተንን ያሸተቱ መረጃዎችን እንዲነገር ናችሁ አንድ ሀፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያን ክፎች ስራ ይሰውርልን በደናቆዩን ጤና ይስጥልኝ